ማዕከላዊ ስታቲስቲክስ ኤጀንሲ ለሚያሰራው የህዝብ ቤት ቆጠራ ካርታ ስራ ያሰማራቸው ቡድኖች አባላት ላለፉት 2 ወራት ከስምምነታችን ውጪ በሆነ ሁኔታ ደሞዝም አበልም አልተከፈለንም ሲሉ ቅሬታ አሰሙ። የሁለት የቅርንጫፍ መስሪያ ቤቶች ኃላፊዎች ጉዳይ ያልተዘጋና በእንጥልጥል ያለ መሆኑን በመግለጽ የየራሳቸውን መልሶች ሰጥቷል። ሰለሞን አባተ ዝርዝሩን ይዟል። ማዕከላዊ ስታቲስቲክስ ኤጀንሲ ካለፈው ዓመት አንስቶ እስከዚህኛው የመጨረሻ ወራት በመላ ሀገሪቱ ላካሄደው የህዝብና ቤት ቆጠራ ካርታ ስራ እያንዳንዳቸው 6 ወይም 7 ሰራተኞች ያሉባቸው 180 ቡድኖችን በመላ ሀገሪቱ አስተማርቶ መረጃዎችን ሲያሰባስብና ሲያቀናጅ ቆይቷል። በስራው ላይ የተሰማሩት ባለሙያዎች ባለፉት 2 ወራት የሰራንበት ደሞዝም አበልም ሳይከፈለን ዘገየ ወይም ቀረ ሲሉ አቤቱታ ያሰሙ ናቸው። ወደ መቀሌ ደውዬ ከነዚህ አቤት ባዮች አንዱን አነጋገርኩ። ያውና የደረሰን ያው አንድ የብር እጥረት ዳቱ በራስ ልጅ ደግሞ አሁን ይመሩ ለተጫጫናት ያለ አበል ያለ ደሞዝ የምንከፍለው አጥተን ያው ጎዳና መውጣት ነው የቀረን። አሁን ሁለተኛ ያው የመልካም አስተዳደር ጋር ጥያቄያችን የምናቀርበበት አጥበንም ለዚህ የመሰጠን አቀላጥተናል። የሶስተኛውም ደግሞ ያው ሁሉ አንተም መረጃ ትጠይቅ እንደ ጠላት ነው የሚቆጠሩን ያለ። ስለዚህ ያው አጠቃላይ ሰብአዊ መሆነ ዲሞክራሲያዊ መብታችን ይገፋው ያው ለተሰጠናት ያለ ምንም ገንዘብ አሰርተውናል። እንግዲህ ያው እስካሁን ምንም የተከፈለን ነገር የለም። ለምንድን ነው ያልተከፈላችሁ? ያልተከፈለን ምናልባት አሁን ወደ ፍርድ ቤት ስለሄድን ያው በፍርድ ቤትም እንደሄዳችሁ በፍርድ ቤት ጨርሱ ብለህ ነው አሁን በእልክ ለታከለን እስካሁን ቆይ ያለ። ትግራይ ውስጥ በተለያዩ አካባቢዎች ተሰማርተው ከነበሩ ቡድኖች የአንዱ አባላት አድላት ክፍለ ከተማ ፍርድ ቤት ክስ መስርተው ችሎቱ ባለፈው ሰኞ ነሐሴ 22 2009 ዓ.ም ምህረት የተከሳሹን መስሪያ ቤት ምላሽ ተሰማ በኋላ ለከነገ በስቲያ አርብ ጳጉሜ 3 2009 ዓ.ም ምህረት ውሳኔ ሊሰጥ ቀጥሯል። በሌላ በኩል አዲስ አበባ ውስጥም ተሰማርተው የነበሩ ቡድኖች ተመሳሳይ ችግር እንደገጠማቸው ስለሚናገሩ ወደዚያም ደውዬ አንዱን አነጋገርኩ። ሰኔ ጀምሮ 70 ነበረች ወይ አዲስ አበባ ደግሞ 90 ብር እየተሰጠ ነበር እስከ ሰኔ አካባቢ። ከሰኔ በኋላ ግን ሰርኩላር አልመጣላቸውም ተብሎ 90 ብሩ ተቀንሶ ለ96 ለቀን ሲገባን 290 ብር ብቻ ነው የተሰጠ። ያም ራሱ ከረዥም ጊዜ በኋላ ማለት ነው። ለረዥም ጊዜ አይ አንቀበልም ብለን ነበር። እነሱም መፍትሄ እንፈልጋለን እያሉ ወደ ፌዴራል ስታቲስቲክስ ኤጀንሲ ጠይቀው ነበር፣ የአዲስ አበባ ቅርንጫፍ ማለት ነው። ከዛ በኋላ እነሱ ምንም መፍትሄ ሊሰጡን አልቻሉም። ከፈለጋችሁ ውሰዱ፣ ካልፈለጋችሁ ተውት ነበር የተባልነው። እኛ ዝም ብለን ስራችን እየሰራን ነበር። ጨረስን። ከጨረስን በኋላም የተባልነው ምንድን ነው መፍትሄ ስላልመጣ አበላቸው መውሰድ ከፈለጋችሁ መውሰድ ትችላላችሁ፣ በ206 ብር ዘጠናውን ከልፎ ማለት ነው። ካልሆነ ግን ወደም የተቀጠራችሁበት ቅርንጫፍ እንዴት ተላለፈላችሁ ማመልከቻ አስገብታችሁ ሂዱ ተባል። እኛ ደግሞ ያው ለትራንስፖርት ምናምን አልነበረንም። ደሞዝ ራሱ በጣም ዘግይቶ ነበር የተከፈለን። ይሄ ነው አንደኛው ችግራችን። ሁለተኛው ችግራችን ግን አንድ አመት ከ6 ወር አካባቢ ነው የሰራነው። አናገ መጋቢት 2008 ጀምሮ እስከ ነሐሴ 2009 ነው የሰራነው። እረፍት አልነበረንም ማለት ነው። የአመት እረፍት ክፍያ ይገባናል። እሱም ራሱ አልተሰጠንም። እስካሁን ምንም የተነገረን ነገር የለም። ነሐሴ ውስጥ ነው ይህንን የነገሯችሁ? ነሐሴ ደሞዝ ስለዘገየ ግን ለምንድን ነው አለ አበል። ገና ነው እስኪ ሰርኩላሩ እስክትመጣ እየጠበቅን ነው እያሉ ቆዩ። ነሐሴ ሁለተኛው ሳምንት አካባቢ ነው እንግዲህ በዛን ጊዜ አስቸኳይ ጊዜ አዋጅ ያልተነሳበት ጊዜም ስለነበር ስራ ማቋረጥ ክልክል ነው ምናምን አሉ። ስለዚህ ሳንቀበል ስራችን ግን በአግባቡ እየሰራን ቆያለን። ተባበል እየሰራን ቆየን። ጠቅላላ የ54 ግን ቢያንስ እኛ የምንጠብቃለን በ296 ይከፈለን ይገባ ነበር ብለን ምክንያቱም ኦልሬዲ በዛ ውል ነበር የገባ ነው። እሱ አላደረጉትም። እዚህ ሆነ መከራተል ስለሆነ አንችልም። ወደ አካባቢያችን እየሰበሰብን ነው ማለት ነው። ስለዚህ አሁን እያንዳንዳችሁ የምትጠብቁት ይሄ ቀርቶብናል የምትሉት ወደ 5000 ብር የሚጠጋ ገንዘብ ነው ማለት ነው። እኔ ለምሳሌ 5040 አብዛኛዎቻችን 5040 ብር ይቀረናል። ለመሆኑ ችግሩ ምን ይሆን? ማዕከላዊ ስታቲስቲክስ ኤጀንሲ ምላሽ እንዲሰጥ ባደረግኩት ጥረት ያገኘኋቸውን የኤጀንሲውን የአዲስ አበባ ቅርንጫፍ ኃላፊ አቶ እንግዳ በዛብህን አነጋግሬያለሁ። በፌዴራል መንግስት የአበል ስርዓት ነው ፒኤስኤ የሚተዳደረው እና ያ ፒኤስኤ ስራዎች በቂ ስላይደለ ከመንግስት አስፈቅዶ ፒኤስኤ
ተጨማሪ የፊት አበል ተብላ 79 ሲባል የምትከፈል ነገር አለች። ሲሲ የሚሉን የማዕከላዊ ስታቲስቲክስ ኤጀንሲ ነው። ኤጀንሲ አሁን እሺ እና ይችን ልዩነት የሲኤ በተጨማሪ ለሰራተኞቹ ይከፍላል። በጥቅል አይደለች ለሁሉም ስራዎች ማለት ነው የሲኤ ለሚሰራቸው ስራዎች። እና ይህ ነገር ደግሞ የሚሸፈነው ወደ ለሲኤ አንድ ፕሮጀክት የሚሆን በጀት ከመንግስት በጀት ይጠቀምና ያንን ይሸፍንለታል። እና በአጋጣሚ ያ ፕሮጀክት ፌዝ አውት አደረገ። ፌዝ አውት ሲያደርግ እቺ በልዩነት የምትከፈለው ሁሉም ስራዎች ላይ ቆመ። በሚቆምበት ሰዓት አጋጣሚ ስለዚህ ለህዝብና ቤት ቆጠራ ካርታ ስራ በ180 ቲም በአገር አቀፍ ደረጃ እየተሰራ ነበረ። አጋጣሚ መንግስቱን ደግሞ ስራው እንዲሰራ ስለሚፈልግ ምንም ፌዝ አውት ቢያደርግ የካርታው ስራ እስከ ሰኔ 30 ይቆያል በሚል ያቺ ነገር ክፍያ እንድትፈጸም በስምምነት ሲኤስ ያስፈቅዶ እየተጠቀመ ቆየ። መቼ ነው ያ መርሃ ግብር የአገልግሎት ዘመኑ ያበቃው? ወደ ጥር አካባቢ ጥር 2009 ማለት ነው። አዎ 2009 ላይ ፌዛው ሲያረግ ሲኤስ ከመንግስት ደጀት ላይ ተጠቀመው ነበር። የተወሰነ ብር ይጠቀምና ያ ፕሮጀክት ይሸፍንለታል። አጋጣሚ ፕሮጀክቱ ፌዛው ሲያረግ ቆመ። ያ ሲቆም ትንሽ አንድ ለሁለት ወር ራሱ ከመንግስት ጋር ተነጋግሮ ይሄን ነገር ሲያስተካክል አሁን ሳይከፈላቸው ለዚህ ቆይቶ ነበር። በኋላ ካርታ ስራው ከኢምቦት 30 ድረስ ይጠናቀቃል የሚል እቅድ ነበር በሲኤስኤ በኩል። አጋጣሚ ምናልባት አልፎ ከሰኔ 30 ከሄደ በሚል ከሰኔ 30 አስፈቅዶ ለሊዮቹ እየተከፈለ ይሰራ ነበር። በአጋጣሚ ስራው ከተቀበቀው ጊዜ በላይ ሐምሌንም ጭምር ወደ ነሐሴ ውስጥ ገባ። ይህንን ደግሞ ለልጆቹ ለመክፈል ሲኤስኤ ደግሞ ከመንግስት አካላት ማስፈቀድ አለበት። ያ በደብዳቤ ነው ያው የሀገሪቱ የፋይናንስ ስርዓት ከበላይ አካል መታዘዝ ስላለበት ያንን እየጠበቀ ነው ያለው። ፈቃደኛ ለሆኑት እየከፈልናቸው በዚህ መልኩ ነው ወደ የመጡበት ያስተማራ ነው። ሲኤስኤም ያው ከመንግስት አካላት ጋር እየተነጋገረ ነው ያለው። የሲኤስኤ ኃላፊዎች ዳይሬክተሮች የሚመለከታቸው ሁሉ እየተነጋገሩበት ነው ያለው። ወደ መቀሌም ደውዬ እዚያ ያሉትን የቅርንጫፉን ጽህፈት ቤት ኃላፊ አቶ አማረ ገብረዋህድን አግኝቼ ነበር። እኔ መልስ መስጠት የምችለው መንግስት በፈቀደው መብል መሰረት እየከፈልናቸው መሆኑን ነው። ከዛ ውጭ ላለው ግን የዋና መስሪያ ቤትን ማናገር ይሻላል። ይሄ ደግሞ በህግ የተያዘ ጉዳይ ስለሆነ አሁን ህግ ላይ እንትን አድርገዋል። መልሱ በህግ ሊመለስ ይሻላል ይመስለኛል። ልጆቹ ከሰዋል። ውሳኔ ለአብ ስለየተሰጠበት ስለሆነ ከውሳኔ በፊት መናገሩ ትርጉም ያለው አይመስለኝም። ሁለቱም የቅርንጫፎቹ ኃላፊዎች ዝርዝር ማብራሪያና መረጃ ከዋናው መስሪያ ቤት እንድጠይቅ ባሳሰቡኝ መሰረት ወደ ኤጀንሲው ዋና ዳይሬክተር ወደ አቶ ቢራቱ ይገዙ ደውዬ ለማነጋገር ሞክሬ ነበር። ስልካቸው ስላልተነሳ ለጊዜው ላገኛቸው አልቻልኩም። ከስምምነታችን ውጪ አበላችን ተቋርጦብናል የሚሉት ሁሉም የ180ዎቹን ቡድኖች አባላት ከሆኑና መስሪያ ቤቱም ለመክፈል ከወሰነ መንግስት ከ4 ሚሊዮን ብር ያላነሰ የኋላ ክፍያ እንዲፈጽም ይጠበቅበታል።